በነገራችን ላይ ስንቶቻችሁ ሃላንድ ለዩናይትድ ተጫዋቾች ጥላቻ እንዳለው ታውቃላችሁ? የሚሆነው አንድ ክፉ የዩናይትድ ተጫዋች ባሳየው አስፈሪ እንቅስቃሴ ነው። ይህ የሃላንድና አባት አልፍ ኤንግ ሃላንድን አካል ጉዳተኛ ላይ ያደርገው ነበር። ይህ ብቻ አይደለም፣ አባቱ ከዚህ ግጥሚያ በኋላ ጫማ ሰቀለ። በዚህም ሃላንድ ዩናይትድን ለአይኑ ጠላ። በዚህም የበቀል እርምጃ መውሰድ ጀመረ። ሃላንድ ለበቀል ምንድን ነው ያደረገው? መጥፎ እንቅስቃሴ ሲያደረገውስ የዩናይትድ ተጫዋች ማን ነው? የዚህም መልስ ለማግኘት እስከ ቪዲዮ ፍጻሜ አብራችሁ መቆየት ይኖርባችኋል። በተጨማሪም ሌሎች እርስ በርስ የሚጠላሉ እውቅ የእግር ኳስ ተጫዋቾችን የምንመለከት ይሆናል። ቆይ ወዴት? ለ100% ተመልካች 6.7% ሰው ብቻ ነው ሰብስክራይብ ያደረገው። 93.4% ምን እያደረጋችሁ ነው? ሰብስክራይብ አድርጎ ምን እየጠበቃችሁ ነው? ካማን ኔማር እና ኤምባፔ። ኔማር ሌላ እግር ኳስ ኮከብ ተጫዋች ባለው ጥላቻ በእግር ኳስ ታሪክ ውስጥ ትልቁን ቡድን አፈርሷል። የሚገርመው መጀመሪያ ላይ ሁኔታው እንዴም ቢሆን ጨርሶ አይመስልም ነበረ። ኔማር ፒኤስጂን ሲቀላቀል ክለቡ ሌላ እግር ኳስ ኮከብ ጨመረ፣ እሱም ኤምባፔ ነው። ሁለት የዓለም ምርጥ ተጫዋቾች በአንድ ቡድን የቡድን አጋር በመሆናቸው ደስተኛ የሆኑ ይመስል ነበረ። አልፎ ተርፎም በጣም የሚዋደደው የልብ ወዳጆች ነበሩ። በዚህም አንድ ላይ ማስታወቂያዎችን መስራትና ከሁለቱ አንዳቸው ጎል ሲያስቆጥሩ አንድ ላይ መጨፈር ጀመሩ። ነገር ግን ኤምባፔ ከኔማር የተሻለ ሲመጣ ጓደኝነታቸው ታላቅ ወደ መሆን ጦርነት ተቀየረ። በተለይ ኤምባፔ የፒኤስጂን የፔናልቲ ግቦች መቆጣጠር ሲጀምር ኔማር ከሱ የተሻለ እንደሆነ በማሰብ ጠላው። ማስረጃዎችን ስንመለከት ኔማር በእግር ኳስ ሕይወቱ 89 የፔናልቲ ግቦች ላይ የተሳተፈ ሲሆን ከእነዚህ ውስጥ 74ቱን በማሳካት 15ቱን መቷል። ኤምባፔ ደግሞ የእግር ኳስ ሕይወቱ ላይ 36 የፔናልቲ ምቶችን የመታ ሲሆን 29ቱን በማሳካት 7ቱን አጥቷል። በእርግጥ ከኤምባፔ አንጻር ኔማር እንደዛ ሊበሳጭ የሚችልበት በቂ ምክንያት ነበረው። ከሱ የተሻለ የፔናልቲ ምት ልምድ ነበረው። ነገር ግን ጥላቻው እዛው አለማለቁ ነገሮች እየተባባሱ እንዲሄድ አደረገ። በአንድ ግጥሚያ ላይ ኤምባፔ የፔናልቲ ምት ሞክሮ ሳተ። ኔማር በጣም ከመናደዱ የተነሳ ኤምባፔ ሌላ ምት እንዲመታ እንኳን አልፈቀደለትም። እሱንም ተክቶ የመታው ግብ በመሳካቱ ለየት ያለ ደስታ መግለጫ አሳየ። ይህ ፊት ደስታ ብቻ አልነበረም፣ ኤምባፔን የሰደቡ ነበረ። ምንም እንኳን ፒኤስጂ ጨዋታውን ቢያሸንፍም ነገሮች ወደፊት ለፊት ፍጥጫ እያመሩ ነበረ። ከዛ ጨዋታ በኋላ ነገሮች ተመሳሳይ ሆነው አልቀጠሉም። ኤምባፔ ቤንች ላይ ተቀምጦ ኔማር ላይ የጠቆመ ስለ እሱ መጥፎ ነገር ሲያወራ ታይቷል። እንዲያውም ኔማር ኳስ ስላላቀበለው በአደባባይ ሰርቦታል። ጥላቻ የስፖርት ጋዜጠኞችን ግራ ያጋባ ነበረ፣ ምክንያቱም አንዳቸውም የበላይ ተጫዋች ሳይሆኑ የበላይ ለመሆን እየሞከሩ ነበር። በዛ ቡድን የበላዩ ወይም ትልቅ ችሎታ ያለው ተጫዋች ሊዮናል ሜሲ ነው። ነገሩ እኔ ትልቅ ልሆን የሚል ነበረ። ለማንኛውም ለዚያ ለመግባባት ኔማር መነሻ ይመስል ነበረ። ነገር ግን ኤምባፔም በመጨረሻ የእብደት ጥያቄዎችን ማንሳት ጀመረ። የሚሆነው ኤምባፔ ኔማርን ከቡድኑ እንዲወጣ ሲጠይቅ ነው። ነገሮች እየተጋጋሉ መጡ። ኔማር ስለዚህ ጉዳይ ሰማ። ከዚያን በቀጥታ ለፒኤስጂ እንደሚወጣና ሌሎች ሊያስፈርሙት የሚፈልጉ ክለቦች እንዳሉ ተናገረ። ሜሲ ነገሮች ይባስ ከመጋጋላቸው በፊት ከቡድኑ ወጣ። መውጣት ብቻ አይደለም፣ ሀገር ቀየረ። ይህ ድራማ ከቁጥጥር ውጪ ከመሆኑ የተነሳ በእግር ኳስ ታሪክ ውስጥ ትልቁን ቡድን ሙድ አበላሽቷል። ቢያንስ ምንም ነገር አልተፈጠረም። ነገር ግን የገዛ ወዳጁን ፍቅረኛ የቀማ አንድ ተጫዋችም አለ። እመኑኝ ገራሚ ነው። ይህን ለመመልከት እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሮናልዶ እና አሰልጣኙ። ሮናልዶ መጥላት ብቻ አይደለም፣ በዚህ መጠላላት ምክንያት 17 ሚሊዮን ገንዘብ አጥቷል። በእርግጥ ከአሁኑ ተጫዋች ጋር አይደለም የተጣላው፣ ከገዛ አሰልጣኙ ጋር ነው የተጣላው። መጠላላቱ የጀመረው ሮናልዶ ዩናይትድን ሲቀላቀል ነው። በተቀላቀለበት ጊዜ ክለቡ የተራከመ መጣ። በዚህም ዩናይትድ የቀድሞ የእግር ኳስ ተጫዋችና ታዋቂውን አሰልጣኝ ኤሪክን አሰልጣኝ አደረገው። ይህ ትልቅ ለውጥ ያመጣል ብለው አስበው ነበረ። ነገር ግን ነገሮች መበላሸት ጀመሩ። አሰልጣኙ ኤሪክ ሮናልዶ ላይ ብቻ ያነጣጠሩ የሚመስሉ ጥብቅ ሕጎችን ማውጣት ጀመረ። በመጀመሪያ ሮናልዶ አፉ ውስጥ በሚከታቸው ነገሮች ላይ እገዳ መጣል ጀመረ። ሁሉም ተጫዋቾች የግል ሼፎችን እንዳይጠቀሙ አገደ። ይህን ሮናልዶ ለአመታት ሲያደርገው የነበረ ነገር ነበር። አሁን የሆቴል ምግብ ለመብላት ተገደደ። ይህ ገና የአሰልጣኙ የጠበቀ ህግ መጀመሪያ ነበረ። ሮናልዶ ወደ ልምምድ ቦታ በውድ መኪናው ሲመጣና ደጋፊዎችም እስኪመጣ ጠብቀው ፎቶ ሲያነሷቸው ሮናልዶ ልምምድ ትቶ ታዋቂ መሆን ላይ ትኩረት ማድረግ ጀመረ። ስለዚህ አሰልጣኙ ኤሪክ ውድ መኪናዎችን ይዞ መምጣት እንዲታገድ በማድረግ
رونالدو نورمال مكينان ديندا أسكددو بزي نتب رونالدو تلاتشا وست مقبار جمبارة جن نگارو يباساو باند أسفل لأي قتميا لأينو بزيا قتميا رونالدو بينشن ديك أما تدرقة بزيم بات أم تنادو نقبارة بسطانيو لرونالدو زننينت ناتا لكنت قدان لبارو بمجارشا بقتميو قبتو يمجعو تدل ستو نگارو رونالدو يمجعو تفكارينيا سايحون باد دبابا يتلو وطا باند قالمت أيق لأي بسطانيو لسطرو عملكا كتندلي لو تناكروال تسوكاري اللو قرنينات روال لبارم بادبابي وسلطانيو دما كبرو رونالدو تناغروال رونالدو مهنم دي نكفا يفلقن عليك او منكوا بيون رونالدو يا سلطانيو اللو تلاچا بايفا كتناغره نا تامنه بوالا يونايتد رونالدو بدونو لقون دي وطانا 17 مليون دولار اندياتا ادرقه زلاتان نا ماركو بركت لزيو لو منشا زلاتان نبرم ماركو نو جن لزي نگر مجرشا زلاتان نبره نگارو جمرو زلاتان لجوفنتوس يچاوت بنبربت گزينو كتقاراني بودن اينر ميلان گار گتميا لاي نبره بزا چواتا ماركو زلاتانن كمطلاتو يتنسا چواتاو ليوط ادگنيا انقسقاسي ادرگو نبره بزيا گول انقسقاسي زلاتان اگرو ليسبر نبره نگر گن زلاتان چواتاو لاي قتلو يبقلن مجابو سر الفلگم نگر گن ماركونن لرچم گزي مبقل فلگو نبره گن التساكلتم ከሶስት አመት በኋላ ዝላታን ወደ አዲስ ክለብ ሲዛወር በመጨረሻ ለብዙ ጊዜ ሲጠባበቅ የነበረው ንድል አገኘ ግን ማርኩን ራሱ ነበር አሁንም ችግር መፍጠር የጀመረው ከዛ በኋላ ዝላታን ያሳየው የፊት ገጽታ ተከባር ክስተት በፊት የነበረ የመጨረሻ ማስጠንቀቂያ ነው ሊባል ይችላል እንደገና እንደተፈጠረ ማመን አልቻለም ያንስ መመታቱ ለህይወቱ ቀላል የሆነ ፔናልቲ ጎል እንዲሆንለት አድርጓል زلاتان عند لزيرو بونا وطيت بچا تميدا موطاتا الفلقم ماركونن هوسبيتال ماسكبا فلقو نبرا لغموم عدرقو يالمتاو بوتا إلا مالاتي چالال بفتنات ماركون هوسبيتال توسر فزيبو غلا زلاتان بدل انديسيل بايفاتن اغروال باتي كادوك اسكاسي نبري متاوت هوسبيتال اندير عدرقوت فمالتن اغروال لامن اندي عدرق تاولوسي تايق زلاتان ይህን ክስተት ለአራት አመት አስጠብቅ ነበር በማለት ተናግሯል ይህስ ከባድ ነው ሃላንድና ዩናይትድ ሃላንድ አባቱ አልፍ ኤንግ ሃላንድ ለሲቲ ሲጫወት ያየ ነው ያደገው ይህም ያባቱ አርናቂ እንዲሆን አድርጎታል ግን ይህ ሆኖ ያባቱ እግር ኳስ ህይወት በዩናይትድ ተጫዋች በሮይኪን ተመበላሸቱ በፊት ነው በዛ ግጥሚያ ለት ሲቲና ዩናይትድ ሲጫወቱ ሃላንድ አባቱ ለ90 ደቂቃ እንኳን አልተጫወተም ሮይ ዘሎ ነበር እግሩን የረገጠው ይህ የቆሸሸ እንቅስቃሴ በሁሉም ዘንድ ተስተውሎ ነበር በቀይ ካርድ እንዲወጣ ተደረገ ከሜዳም እየወጣ ሳለ ለሃላንድ አባት ሮይ ይህን ረጅም ጊዜ ሲጠብቅ ነበር በማለት ሆን ብሎ እንዳደረገ በይፋ ጠቆመ አልፍ ኤንግ ሃላንድ ጉልበቱ ላይ ደረሰበት ሁለተኛ ጉዳት ስለሆነ ይህን መቋቋም አልቻለም በዚህም ከእግር ኳስ ህይወት ወጣ ከዛ አስከፊ ግጥሚያና ጉዳት በኋላ በየትኛውም ግጥሚያ ላይ አልተሳተፈም በዚህ ምክንያት ሃላንድ ለሮይ ኬን እና ለዩናይትድ ትልቅ ጥላቻ ዳበረ ይሄንም ጥላቻ ራሱን ለማነቃቃት እግር ኳስ ኮከብ ለመሆንና ለአባቱ ለመበቀል ተጠቀመበት የአባቱን የድሮ ክለብ በመቀላቀል ከዩናይትድ ጋር ሲጋጠም ድረስ ጓጓ ይሄንም በአደባባይ ተናግሯል ጥላቻው በጣም መጥፎ ከመሆኑ የተነሳ የነሱን አርማ ሳይሸፍን ከሌሎች ጋር ፎቶ አይነሳም ነበር ከዩናይትድ ጋር በነበረው የመጀመሪያ ግጥሚያ 3 ጎሎችን አስቆጠረ በደጋሚ በአመቱ ትልቅ ውድድር ሃላንድ በደጋሚ አሸናፊ ሆነና በዩናይትድና በዩናይትድ ደጋፊዎች ፊት ዋንጫ አነሳ አዎ በአባቱ ላይ ደረሰው ነገር ትልቅ ጥላቻ በውስጡ እንዲፈጠርና ከጊዜ በኋላ ታላቅ ተጫዋች እንዲሆን አድርጎታል ኬቨንና ቲቦ የነዚህ ስገራሚ ነው ኬቨን ካንድ ቲቦ ኮርቷ ከተባለው ተጫዋች ጋር በጣም ጥሩ ጓደኛ ሆኖ ነበር አረ እንዲሁም ወዳጅ ነበር ለቤልጅየም ብሔራዊ ቡድን አንድ ላይ ተጫውተዋል ለህዝቡ በጣም ጥሩ ወዳጆች ይመስሉ ነበር ነገር ግን ቲቦ ከጓደኛው ጀርባ ብዙ ነገሮችን ሲያደርግ ነበር የኬቨን ሚስት የኬቨን ጓደኛ ቲቦ ወዳለበት ተመሳሳይ ከተማ ጉዞ ተደርጋለች ከዚያን ያው ነገሩ ተፈጠረ ምን እንደሆነ እንደምታውቁ ተስፋ አደርጋለሁ የተፈጠረው ነገር ዜናዎች ግልጽ ያደርጋሉ የኬቨን ሚስት ከገዛ ጓደኛው ጋር ማገናኘት እና ያደረጋችው ነገር ሁሉ ኬቨን ላይ ከመረች ወይም አሳበበች ኬቨንን እንዲህ በማለት አሳፈረችው እንዲህ ብላለች በዛ ከሰዓት ቲቦ ለ3 አመታት ከኬቨን አላገኘውት ነገር ሊሰጠኝ ጠየቀኝ
بمالت يمياسافر نگر تناغرا لج منا منقوال مسلاتم يبچا للم تازي هلو بفيت كيفر تقرب بقواد دينيو آگار اندما قد أبات تناغرا لج ها يهون لهونو لبك اللو مالتنو لما ننيوم كيفن بنگرو بتأم تبساشتوال بده قابيم اندي مون الفلقم وزوم سايكو اهتدارا چو فرسا اندوم الاشو تجمرا كيفن ندیتون کتیبو کار میمیفات اتبات کیزه خلو گرامی گلوچن به ماسکو ترتا وتاو کیبو تجربونه برای کیفانانی اول باو نمانیم یه زار ویدیو یه نمیسلاد یه تیم از گرما چو کامنت لایز آفولی لایک نا سابسکرایب مارا گای رسا وقت تای ویدیو گنجاچو آلو چاو